ከወኔው መሰረቱ ህዝባዊ ስለሆነ ሲታገልም ወደዚህ ወደ ትግልም ሲመጣ በፍላጎቱ በእምነቱ ስለሆነ ባጭርና የተነሳ ነው። የተነከ ሀገሬ መከፋፈልና ኢትዮጵያን ለጠላት አሳልፎ የመስጠት ያመታት ሲራ በፌድሬ መከላከያ ሥራዊት ላይ በፈጸመው አረመኔያዊ ክደት ተገልጧል። ለኢትዮጵያ ህዝብ በተለይም የትግራይ ህዝብ የተግባር ተነግ ኢትዮጵያንም የትግራይ ህዝብንም ለውጭ ጠላት አሳልፎ ለመስጠትና ለመበተን ለአመታት ካደረገው የመጋረጃ ጀርባ ቁማር በግልጽ ወደ ሀገር ክደቱ የፖችን ህዝባዊ ሠራዊት ነው። ጸረ ህዝብ አይደለም። አሁን ግን እነዚህ ፖለቲከኞች ትርፍ የፖለቲካ ሴራ ለማሽረፍ ባደ የህዝብ ልጆች ነን፣ ህዝቦች ከኛ ፊት ይኖራሉ፣ እኛ ከህዝቦች በፊት ቀድመን መስዋዕትነት እንከፍላለን። ከተነግ ጦር ባጭር ጊዜ ከምዕራብ ግንባር ተጠራርጎ መሸነፍና ከፌድሬ መከላከያ ደጀን የኢትዮጵያ ህዝብ ድጋፍ ነው። ኮሎኔሉ ተናገሩ። የመከላከያ ሰራዊቱ በወገኑ መካድ እልህ ውስጥ ገብቷል። የአማራ ልዩ ኃይልና የሚሊሻ ኃይሉ ደግሞ ስለ ኢትዮጵያዊነት በኢትዮጵያዊነት በሁሉም የውጊያ ውሎች ጀግንነታቸውን የአማራ ህዝባዊ ፖሊስ፣ የአማራ ልዩ ኃይል፣ የአማራ ሚኒሻ፣ በአጠቃላይ የኢትዮጵያ ህዝብ ማለት ይቻላል ከኛ ጎን ተሰልፎ ውሃን በማቅረብ ማህበረሰቡ ተሰልፎ በመዋጋት ለኢትዮጵያ አንድነት ነው የምንጥረው በሚል መፈክር እያሰማ ከኛ ጋር እስካሁን እስካለችዋ ሰዓት ድረስ ከኛ ጋር ዘምቶ ስራ እየሰራ ቆይቷል። ትነግ የታጠቃቸው የሞርትለዋል። ለአማራ ቴሌቪዥን ዘገባ ወንዳጥር መኮንን ነኝ፣ ምዕራብ ግንባር ሁመራ። ህገወጡን የህወሓትን ቡድን በመደምሰስ የህዝቡን ሰርሻ አባላት በቅንጅት በሚያከናውኑት ህግ የማስከበር እርምጃ በምዕራብ ግንባር በርካታ አካባቢዎችን እንደተቆጣጠሩ ተናግረዋል። ዝርዝሩ የአብዮት ከፋለ ነው፣ እንደሚከተለው ይቀርባል። ቡድን የተያዙ አካባቢዎችን ነጻ እያደረገ የሚገኘው ጀግናው የመከላከያ ሰራዊትና የአማራ ልዩ ኃይል አባላት ሌሎችም የሚሊሻ አካላት በርካታ አካባቢዎችን ነጻ እያደረጉ ይገኛሉ ረጉ እንደሆነ የጸጥታ አካላትና ሰራዊቱ ገልጸውልናል። ጸረ አሸባሪ ቡድኖች እነኚህ ወያኔዎች ከዚህ ከሁመራ ላይ በጣም ትልቅ ጥቃት ነው ያደረሱት። እንዲሁም ህብረተሰቡ ላይ ከባድ በደል ነው ያደረሰበት፣ ከንብረትም አንስቶ እስከ ህይወት እና እኛ የቆመ ነው ለህዝብ ነው እና ህዝብ እንዳይጎዳ ህዝቡን ደግሞ ወደ ቤት ለመመለስ አይደል ነው እኛ የቆመ ነው ለአንድ ህዝብ ነው የቆመ ነው ለህዝብ የቆመ ነው ድረስ ህዝቡን ምነከበት ህዝቡን እንድኖር ነው እኛ ምን ፈልገው ከመከላከያ ጋር በጋራ በመሆን የአማራ ልዩ ኃይል ያካባቢ ሚሊሻ ህዝቡ አንድ ላይ በጋራ በመሆን ያው የተቃጠብን ወገን ለመመከት በጣም ብዙ መጽዋት ከፍለናል። ሱም ደግሞ በጣም ብዙ ጓዶችን የሚያጠንበትና መልሶ የማጥቃት ስራ እየሰራን እንገኛለን። ሱንም የተወሰዱብን ንብረቶች ሰጪዎቹ ገልጸውልናል። ህዝቡ ያው ጎናችን ላይ ያለ ያው ጫካው የተለያየ ነገር ፈርቶ ቢገባም ያለው ሰው ከኛ ጎን ላይ ሆኖ ውሃ ያቀበለ የተለያየ ነገሮችን ያመጣ ለኛ ማለት ነው። ብራ ያሉትንም ወደ ቤት እያስገባን እዚህ የተቆዱትን ደግሞ እየወሰደን እያሳከመን ሌላ ደግሞ ዘራ ሸመቆች ቡድኖች እነኚህ ጥቃት ድጋሜ እንዳደረሱባቸው ከፍተኛ ክትትል እያደረገን ነው ያለ ነው ጉናችን ነው የነበረው እና ከፍተኛ ድጋፍ ነው ያደረገልን። ደም እየሰጠ ነው ለሰራዊታችን፣ ደማችን ለሰራዊታችን በሚል በተለያዩ ቦታዎች ደም እየሰጠ ነው። የውሃ አቅርቦት እያገኘን ነው፣ የምግብ አቅርቦት እያገኘን ነው። ወደፊትም ያከባ ህገወጡን የህወሓት ቡድን ለመደምሰስ በተለያዩ አቅጣጫዎች እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል። በሰሜን ግንባር የሚገኘው ዘጋቢያችን አብዮት ከፋለ በያውደ ውጊያዎች ያሉትን መረጃዎች በቦታው ተገኝቶ ዘገባዎችን አጠናክሯል። አብረን ህወሓት ቡድን በሀገሩ ላይ ከባድ ክህደት ፈጽሞ በሀገር መከታ በሆነው የመከላከያ ሰራዊት ላይ የፈጸመው ጥቃት ክፉኛ ያስቆጣው ጀግናው የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና ታጣቂ ሚሊሻም የህዝብን ሞራልና ድጋፍ የኋላ ደጀን አድርጎ በሀገሩ ላይ ክህደት ለፈጸመው ወንጀለኛ ቡድን የሚገባውን አጸፋ ቁጥጥር ስር እየዋሉ ይገኛሉ። በባከር ሁመራና አካባቢው እጃቸውን ለሰራዊቱ የሰጡ የትግራይ ልዩ ኃይል አባላት ለአማራ ብዙሃን መገናኛ ድርጅት በሰጡት አስተያየት ህወሓት የትግራይን ህዝብ ከኢትዮጵያዊነቱ አስተሳሰብ ለማውጣት የሐሰት ፕሮፓጋንዳን ሲጠቀም በእንደዚህ ሁሉ ተሞልቷል። በቃ እንደዚህ ያደረጉት ደግሞ የኛ አማራር ናቸው። እንደዚህ ነን የሚያረጉን የኛ የትግራይ ተወላጅ ኦሮሚያ ክልል አዲስ አበባ ያሉት ከተከራዩት ቤት ራሱ አውጥቶ እየጣሉ ነው ይሉናል። እኛም በመሩን አመራሮች ከላይ የነበሩት እኛን ሲያሰልፉ የነበሩት ቢያንስ ውጊያ ላይ ስንገባ የት ነው የሸሹት?
ወጣቱ በዚሁም በዚሁም በዚህ ያዝሚለው ነው ያጣ የት እንደሄዱ አይታወቅም ወዴት እንደኖሩ ለምን አብሮ ከወጣቱ ጋር ያ ካሳመኑት ወጣት ጋር አይታገሉ ለምን ከሱ ጋር አይሞቱም መሞት ካለባቸው ለምን ሸሹ ለምንስ በማይሆን ነገር ለህብረተሰቡ በሚጎዳ መልኩ ለምን አሳመኑ ለልና የሐሰት መረጃ በህዝቡ በማስረጽ ህፃናትና ሴቶችን ሳይቀር ለውጊያ በማሰለፍ የቡድኑን ግላዊና እኩይ ሴራ ለማስፈጸም በትግራይ ህዝብና በሀገር ላይ በደል እየፈጸመ እንደሆነም የልዩ ኃይል አባላት ያው ህይወቴ ራሱ አልተርፍ ነበር መሐመድን ያስተርፈኝ ወታደሩን ያስተርፈ እንጂ እኔ ወርጄ አይደለም ማለት ነው እኔ ለሀገሬ ነው እንጂ ለአንድ ክልል ወይ ለማንም ብያል ወጣ ማለት ነው ግን በዛ ምክንያት ስለተፈጠረ ተያዝኩም እንጂ እኔ ጭራሽ እንደዚህ የሚባል የለኝም ትንሽ ህፃኖች ክፉ በረካ በቃ ምንም ማውቁ ነገር የለም ጉብ በቃ ህፃኖች ማለት ነው ከሱ ደግሞ በቃ ሁሉ ኢትዮጵያዊ ነው ትግራዋይ ነው ሁሉ ማለት ነው ማውቀው ነገር ስለሌለው ደግሞ በቃ ምንም ማድረግ አንጂ ለትግራይ ህዝብ እንዳልሆነ በመረዳት ሁሉም እጁን በሰላማዊ መንገድ ለሰራዊቱ በመስጠት ጦርነቱን እንዲያቆም የበኩሉን እንዲወጣም ጥሪ አቅርበዋል በቃ ያለው ሊያዩ ከሞት ያለው ማለት ነው ሌላ ያለው ቀይድ መስጠት ብቻ ነው እናውቃለሁ ቀይድ መስጠት ነው መላው በትግራይ ውስጥ ያለው ላለው ይሄ ውሃት ድርጅት ብሎ ህይወቱን አላግባብ ከመገብር እጃቸውን ያው አሁን ባሉበት በያሉበት በኢትዮጵያ መንግስት እጃቸው ሰጥቶ ሰላማዊ ኑሮ እንዲኖር ነው ፈልገው እኛ የሸወዱን አመራሮቻችን ናቸው እያስጨረሱ ነው እኛ سنልቅ ማናላ ይዛችሁም ይለን አሁን የሀገራችን ሰራዊቶች ግን እኛን እየተንከባከቡ ነው ቢያንስ ባለንበት ማለት ነው ባላችሁ አቅም በቦታው ተገኝተን ታዝበናል ለአማራ ብዙሃን መገናኛ ድርጅት ለተጠናቀረው ዘገባ አብዩት ከፋለ ከባከር ከሃዲው የተነግ ቡድን ከፋፋ የሴራ አጀንዳዎችን በመጠቆም ህዝብን እርስ በርስ ከማጋጭ የትግራይ ልዩ ኃይል አባላትም ሆኑ ሚሊሻዎች የስግብግቡ ተነግ የሴራ መጠቀሚያ ከመሆንና ካላስፈላጊ መስዋዕትነት ራሳቸውን ሊጠብቁ ይገባል ብለዋል። በሰላማዊ መንገድ እጃቸውን እንዲሰጡም ጥሪ አቅርበዋል። አብዩት ከፋለ ተጨማሪና የአማራ ልዩ ኃይል እንዲሁም ሌሎች የጸጥታ አካላት በቅንጅት እየወሰዱት ባለው እርምጃ በርካታ አካባቢዎችን ነጻ ማድረግ ተችሏል። አሁን የምንገኘው ከሁመራ በርካታ ኪሎ ሜትሮችን አቆራርጠን አዲጎሹ ተብሎ በሚጠራው አካባቢ ነው። አሁን ከባከር ተነስተን ሁመራ አልፈን ሁመራ ተቆጣጥረን ሁሉን ነገር ተቆጣጥረን አሁን አዲጎሹ ደርሰናል። እስካሁን ድረስ በጠላት ድባቁን መተን ህዝቡም ከኛ ጎን ተሰልፎ ጠላት አከርካሪውን ሰብረን አሁን በአዲጎሹ አካባቢ ላይ እንገኛለን። ተቆጣጥረን ሰፊ ቦታዎችን መቆጣጠር ተችሏል። በተለይ ምዕራብ ትግራይ ማለት እንችላለን። ዛሬ ያለነው አዲጎሹ የሚባል ቦታ ላይ ነው። ስራይታችን ከዚህ በፊት ወደፊትም የሄደበትን የጠቀ ኃይል ነጻ ማድረግ ተችሏል። እንደምትመለከቱት ተከዜ ድልድይ ላይ ደርሰናል። ከጥቂት ኪሎ ሜትሮች በኋላ ደግሞ ሽራሮ ከተማን ተከባቢዎችን ነጻ ያደረገ ይገኛል። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዩት ከፋለ ሽራሮ። ራክልል አዋሳኝ አካባቢዎች ጥቃት በመፈጸም የመጨረሻውን የክህደት ጥግ ማሳየቱን ተከትሎ የፌደራል መንግስት ከሃዲውና ዘራፊውን ቡድን በማስወገድ የህግ ማስከበር ስራ ከጅምሩ በውጤታማነት ያከናወነ ይገኛል። ከሃዲውና ዘራፊውን የህዋት ቡድን ለህግ በማከናወን በከሃዲውና በዘራፊው ቡድን ነጻ አውጥተዋል። በሀገሪቱ የተለያዩ አካባቢዎች የሚገኙ የተለያዩ የህብረተሰብ ክፍሎችም ህግ የማስከበር ሂደቱን በጽኑ መደገፍና ከመንግስት ጎን በመቆም የተለያዩ ድጋፎችና የደም ልገስ ፍርድ ቤት ሰራተኞችም ደም ለግሰዋል። ደም መለገሳቸው የሀገርን ሰላም ለማረጋገጥና የካሃዲውን ቡድን ለህግ ለማቅረብ ትንሽ ድጋፍ መሆኑን ወደፊትም ሌሎች ድጋፎችን አጠናክረው እንደሚቀጥሉ ተናግረዋል። ባለፉት 20ና 30 አመታት የህዋት ከፋፋይ ቡድን በተለያዩ አክቲቭ ደርሶ ካሃዲውንና ዘራፊውን ቡድን ለህግ ለማቅረብና የዜጎችን ሰላማዊ ኑሮ በማረጋገጥ በሚደረገው ህግ የማስከበር ጉዞ ማህበረሰቡ ከመንግስት ጎን ሊቆም እንደሚገባና ከነዚህ ተስፋ ከቆረጡ አልሞት ባይ ተጋዳይ ቡድኖች አካባቢውን ነቅቶ ሊጠብቅ
ህግን የማስከበር ትግሉን በኃላፊነት በመወጣት ላይ የሚገኘውን የመከላከያ ሰራዊት ለመደገፍ ሁሉም በመያው የበኩሉን ማድረግ እንዳለበት የጤና ባለሙያዎች ተናገሩ። ወደ ቦታው ጉዞ ለሚያደርጉ ባለሙያዎች በአዲስ አበባ ከአዲስ አበባ ከተማ ከተለያዩ ሆስፒታሎች የተውጣጡ የጤና ባለሙያዎች የሀገር መከላከያ ሰራዊትን በቦታው በመገኘት ለመደገፍ የበኩላቸውን ለመወጣት ዛሬ ወደ ቦታው ለሚያደርጉት ጉዞ ትንግግር ከጤና ባለሙያዎች ጎን በመቆም ድጋፍ እንደሚያደርጉ ተናግረዋል። መከላከያ ሰራዊታችን ወዳለበት ግንባር ሄዳችሁ ልትረዱ፣ ልትደግፉ፣ ልታክሙ፣ ሞራልም ልትሆኑ ስትወስኑ የህይወት መስዋዕትነት ጭምር በዛ ስፍራ ሊኖር እንደሚችል አውቃችሁና ወሰናችሁ ፈልጋችሁን ድጋፍ የሚያስፈልጋችሁን ማንኛውንም አይነት ከናንተ ምን ሰስተው ወደኋላ የምናስቀረው ነገር እንደሌለ ለናንተ ማረጋግጥላችሁ ወዳለሁ። ከሆስፒታሎች የጤና ባለሙያዎችን የሚደግፍ ከ200 በላይ የጤና ቁሳቁሶችን ከባለሙያዎች ካራና ግባቶችን በማሰባሰብ ግምታቸው 1.7 ሚሊዮን ብር የሚሆን ከዚሁ ቲም ጋር ይዘን ለመሄድ ያዘጋጀን ስለሆነ ፈርስት ኤድ ሊሰጡ የሚችሉ ነርሶች ናቸው። ሌላው ደግሞ እንግዲህ ኦፕሬሽን ሲሰራ ማደንዘዣ የሚሰጡ ሐኪሞችን፣ ፋርማሲስቶችን የያዘ በአጠቃላይ 48 የህክምና ቲም የያዘ ቡድን ስለሆነ ይሄ ትልቅ ቡድንና ትልቅ ስራ የሚሰራ መሆኑን ለመግለጽ ነው። አንድነትን በማጠናከር ህግ የማስከበር ትግሉ የሁሉም ዜጋ ኃላፊነት ነው። ይሄን ጦርነት ማራዘም የለብንም። ካላሳጠር ነው አደጋለው፣ ለራሳችንም ለህዝባችንም አደጋለው። ማሳጠር የሚቻለው ደግሞ ዋናው ደጀኑ ጠንካራ ዴሞክራሲያዊ ኢትዮጵያ እንድትፈጠር ውጤታማ እናደርጋለን። እናንተ ጤና ባለሙያዎች ደግሞ ኮርተናባቸዋል። ግንባር ያለው ኃይልም ከእናንተ ጋር ሆኖ እናንተ በመትፈጥሩት ጤናማ ሁኔታ የተሻለ ስራ ለመስራት የሚያስችል ይሆናል። አሁንኑ እንረከባቸዋለን። ተያላላችሁ ከኛ ጋር ገፍ መሳተፋቸውን የጤና ባለሙያዎች ገልጸዋል። ሆስፒታላችን ባቀረበልን ጥሪ መሰረት ቀደኛ ሆኜ ነው የመጣው። ዳታ የሚያስፈልጋቸው ሰዎች አሉ። ሶ እነሱ መርዳት ደግሞ የኛ የሙያ ግዴታችንም ስለሆነ በመናስፈልግበት ቦታ እንድናደርግ ትብብር እንዲያደርጉልን እንጠይቃለን። በተለይ አካባቢው ውስጥ ዛው የሚኖሩ ማህበረሰቦች እንዲሁም የተጎዱትም እኛ እናረጋውን ነገር ያው የተለየ ሰው እናመስሏቸው እንዳይሸበሩ ትብብር እንዲያደርጉልን እንፈልጋለን። ሁሉም ሰው ደግ ይጸለ። ተመልካቾቻችን ከአማራ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር ሀና ጥበቡና በመልክት ቋንቋ ደግሞ ፍቃዱ ወልደ ሚካኤል ከእናንተ ጋር ቆይታ አደረግን። መልካም ምሽት። የሰው ልጆች ለጊዜ ያላቸውን ዋጋ ግምት ውስጥ በማስገባትና የዓለማችን የቴክኖሎጂ እድገት የደረሰበትን ከፍታ ከግንዛቤ በማስገባት አባይ ባንክ